ሰላም እንደምን አላችሁ ወድ የዚህ ቻናል ተከታታዮች ኮሌስትሮል በደማችን ውስጥ መጨመር ለብዙ ህመም ሊደረገን ይችላል እንደ ልብ ህመም እንደ ስትሮክ እና እንደ ደም ግፊት አይነት ህመሞች ተጠቃሾች ናቸው ታዲያ ሰዎች እንዴት በተፈጥሯዊ መንገድ ወይም ደግሞ አመጋገባቸውን በማሻሻል እንዴት ኮሌስትሮላቸውን መቀነስ ይችላሉ በዚህ ዝግጅት እናያለን ከዝግጅቱ ጋር ዶክተር ሚሊዮን ነኝ አብራችሁን ቆዩ የመጀመሪያው አረንጓዴ ተክሎችን መመገብ ነው እነዚህ ተክሎች በውስጣቸው ከፍተኛ የሆነ ፋይበር አለ እንዲሁም በውስጣቸው ከፍተኛ የሆነ የኒውትሪየንት ወይም ደግሞ የምግብነት ይዘት አላቸው እነዚህ ምግቦች የደም ግፊትን ለማውረድ በጣም ወሳኝ ናቸው እንዲሁም ደግሞ የልብን ጤና ይጠብቃሉ ነገር ግን ከነዚህ ውስጥ እንደ ነጭ ዳቦ በተለይ ደግሞ ፕሮሰስ የተደረገ ነጭ ዳቦን ማስወገድ ያስፈልጋል ይሄ ለጤና እንዲሁም ደግሞ ለልባችን በጣም ጠንቅ ነው ሌላው ደግሞ በውስጡ ዝቅተኛ የሆነ የፋት መጠን ያላቸው ፕሮቲኖች መመገብ ነው ከነዚህ ውስጥ እንደ ቀይ ስጋ እንደ ዶሮ እንዲሁም ደግሞ አሳ ተጠቃሾች ናቸው እንዲሁም ደግሞ በተጨማሪ እንቁላልን መመገብ ይቻላል ከነዚህ ምግቦች ውስጥ ታዲያ አሳን ብንወስድ በውስጡ ኦሜጋ 3 ፋቲ አሲድን ይዛል ይሄ ደግሞ በደማችን ውስጥ ያለውን የፋት መጠን በጣም ይቀንሳል በተለይ ትራይግላይሰራይድስ ምንላቸውን የኮሌስትሮል አይነቶች በመቀነስ ይታወቃል እንዲሁም በተጨማሪ እንቁላል በውስጡ ኦሜጋ 3 ፋቲ አሲድን ይዛል በቅርብ ተደረጉ ብዙ ጥናቶች ይሄ የእንቁላል ይዘት የኮሌስትሮል መጠንን በማውረድ እንደሚታወቅ ጥናቶች አሳይተዋል ሌላ ደግሞ አትክልትና ፍራፍሬዎችን መመገብ ነው አትክልትና ፍራፍሬዎች በውስጣቸው ከፍተኛ የሆነ ፋይበር ይዛሉ እንዲሁም እነዚህ ፋይበሮች የኮሌስትሮል መጠንን በማውረድ ይታወቃል እንዲሁም ፋይበር የኮሌስትሮል መጠን ከአንጀታችን ወደ ደማችን እንዳይመጠጥ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል በተለይ ደግሞ እንደ አደንጓሬ ያሉ እንዲሁም ምስር ያሉ ዝርያዎች በተለይ የፋይበር መጠናቸው ከፍተኛ ነው ስለዚህ ከፍተኛ የሆነ የኮሌስትሮል መጠንን በመቀነስ ይታወቃሉ ሌላው ደግሞ ለውዝና የለውዝ ዝርያ ያላቸው አትክልቶች ናቸው እነዚህ አትክልቶች ወይም ደግሞ ለውዝ ምንለው በውስጡ አንሳቹሬትድ ምንለውን የፋት አይነት ይዛል ይህ የፋት አይነት ታዲያ በደማችን ውስጥ የሚገኘውን የኮሌስትሮል መጠን ጤናማ እንዲሆን እንዲሁም ደግሞ በመቀነስ ይታወቃል እንዲሁም በውስጡ ከፍተኛ የሆነ የፋይበር መጠን አለው ይህ ፋይበር ታዲያ ኮሌስትሮል ከአንጀታችን ወደ ደማችን በቀላሉ ተመጥቶ እንዳይገባ ከፍተኛ የሆነ አስተዋጽኦ ያደርጋል እንዲሁም እነዚህ የምግብ ዝርያዎች ከፍተኛ ፋይበር በውስጣቸው በመያዛቸው ሆዳችን ለረጅም ሰዓት የጥጋብ ስሜት እንዲሰማ ያደርጋል እንዲሁም በመሃል ለንመገብ የምንችላቸውን የምግብ መጠኖች ይቀንስልናል እንዲሁም የኮሌስትሮል መጠናችንን ይቀንሳል ያው ደግሞ አጃ ወይም ደግሞ ገብስ ነው እነዚህ የምግብ አይነቶች በውስጣቸው ከፍተኛ የሆነ ፋይበር ይዛሉ በተለይ ቤታ ግሉካን የሚባለው የፋይበር አይነት በጣም ወሳኝነት አለው ይህ የፋይበር አይነት በደማችን ውስጥ ያለው ኮሌስትሮል እንዲቀንስ ያደርጋል እንዲሁም የኮሌስትሮል መጠን ከአንጀታችን ወደ ደማችን ተመጥቶ እንዳይገባ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል ሌላው ደግሞ ጤናማ የሆኑ ዘይቶች ናቸው ኦሊቭ ኦይል ከነዚህ ውስጥ ተጠቃሽ ነው በውስጡ ከፍተኛ የሆነ አንሳቹሬትድ ፋት ምንለው አይነት የፋት አይነት ይዛል ይህም የኮሌስትሮል መጠንን ለማውረድ ከፍተኛ የሆነ አስተዋጽኦ ያደርጋል ነገር ግን ከነዚህ ከጤናማ ካልሆኑ ዘይቶች መካከል እንደ ኮኮናት ወይም ደግሞ ፓልም ምንለው በተለምዶ እኛ የምናውቀው የሚረጋው ዘይት ማለት ነው እነዚህ ዘይቶች አትክልቶች የሚሰሩ ዘይቶች ቢሆኑም በውስጣቸው ግን ሳቹሬትድ ምንለውን ፋት ስለሚይዙ እነዚህ ዘይት አይነቶች የኮሌስትሮል መጠንን በመጨመር ይታወቃሉ እንዲሁም ከዚህ ጋር በተያዘ ቅቤ የምንመገብ ከሆነ በጣም ትንሽ ቅቤ መመገብ ይኖርብናል እንዲሁም አይብ የምንመገብ ከሆነ በጣም ማሳነስ ይኖርብናል እንዲሁም የተጠበሱ ዘይቶችን ማስወገድ ያስፈልጋል በተለይ እንደ ቺፕስ ለመጥበስ የምንጠቀማቸው ዘይቶችን ለሌሎች የምግብ ግብአቶች ከመጠቀም መቆጠብ ያስፈልጋል ምክንያቱም እነዚህ በውስጣቸው ከፍተኛ የሆነ ሳቹሬትድ የሆነ የፋት መጠን ስለሚይዙ የኮሌስትሮል መጠንን በመጨመር ይታወቃሉ ዝግጅቱን እንደወደዳችሁት እንዲሁም ትምህርት እንዳገኛችሁበት ተስፋ አደርጋለሁ ዝግጅቱን ከወደዳችሁ ታዲያ ላይክ ሼር እንዲሁም ሰብስክራይብ አድርጉ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስለቅ ከተታመመልከት ትችላላችሁ በሌላ ጊዜ በሌላ ዝግጅት መለሳለሁ እስከዛው መልካም ጊዜ